Ah, toma de deixar.
Let's go!
አባቴ ፎቶ ምንነሳው ልጅ ተመልካቾቻችን ውበት መመልከት ትችላላችሁ። ግርማ ሞገስ አሁን ምን ገኘው በ6 ኪሎ ቢያሳ የኢየሱስ አደባባይ ጋር እንደምትመለከቷቸው ነው። አሁን ወደ ሌላው ስታችኋለሁ ደግሞ
ሀገራችን እና ገና ቾለለ ባትክራችሁ ነው ሸገር ሸገር ሌላ ሾው እያችሁ ገባለሁ። መቅናት መብታችሁ ነው። ናዲ አለ ይከታ
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።